በጣም ጥሩ በዛሬ ቪዲዮአችን እንዴት ኮምፓይል እንደምናደርግና ረን እንደምናደርግ እናያለን ማለት ነው ባጭሩ። እዚህ መጀመሪያ ስራችን ኮንፊገር ስለመደረጉ ቼክ እናደርጋለን። ጃቫ ሲሚሊዮን ኮማንድ ጽፈን ኢንተር ካደረግንና ይሄን ሪዛልት ካገኘን በትክክል ኮንፊገር ተደርጓል ማለት ነው። ስለዚህ ቀጣይ ስራችን የጃቫ ፕሮግራማችንን መጻፍ ነው። ሲምፕል የጃቫ ፕሮግራም እንጽፋለን ዩዚንግ ኖትፓድ ኤዲተር። ሌሎች ኤዲተሮችን መጠቀም እንችላለን። ግን ኮምፓይል ማድረግና ረን ማድረግ ምንድነው የሚለውን ለማየት ስለሆነ እንዴት ነው የሚለውን ለማየት ስለሆነ ሲምፕል ኤዲተር ይጠቀምኩ ነው። የጃቫ ፕሮግራም እንጽፋለን። ቤዚክ የጃቫ ፕሮግራም ስትራክቸሩ ምን ይመስላል ከሚለው ጀምሮ ዝርዝር ጉዳዮችን ወደፊት ባሉ ቪዲዮዎች የምናይ ስለሆነ አሁን ፕሮግራሙ ቢገባንም ባይገባንም በደንብ ግልጽ ባይሆንልንም ችግር የለውም ማለት ነው። ክላስ ብዬ ጀምራለሁ። ኤግዛምፕል ለክላሳችን ስያሜ እንሰጣለን። ክላስ ምንድነው የሚለውን ራሱን በቻለ ቪዲዮ ኦብጀክት ኦሪየንትድ ፕሮግራሚንግ ላይ የምናየው ይሆናል። ፐብሊክ ስታቲክ ቮይድ ሜን እና ስትሪንግ አሬይ ያስፈልገኛል። እንደዚህ ያደርጋለሁ። ቫሪያብል ያስፈልገኛል። እናረግና ስክሪናችን ላይ የሆነ ነገር ዲስፕሌይ ማድረግ ነው የምንፈልገው። ፕሪንት የምንፈልገው አሁን this is an example አልኩት and then ይሄንን ሰሚኮለን አደርጋለሁ። ብሬሳችን እንዘጋለን። ለሜን ሜተዳችን ሌላ ብሬስ ያስፈልገኛል ለክላሳችን። እቺኛዋ ብሬስ ለዚህኛዋ ይሆናል ማለት ነው። ለዚህኛዋ ይሄኛው ደግሞ ለዚህኛው ይሆናል ማለት ነው። ይሄን ስንጨርስ ሴቭ እናደርጋለን። ሴቭ እና ለፋይላችን ስም ሰጠዋለሁ። ኤግዛምፕል ዶት ጃቫ ማለት አለብኝ። ዶት ጃቫ የሚለውን መርሳት የለባችሁም። የት ሴቭ እንደምታደርጉ ማስታወስ ይጠበቅባችኋል። እኔ ሎካል ዲስክ ዲ ጃቫ ቱትስ የሚል ፎልደር ክሬት አድርጌ ስለነበር እዛ ጋር ነው ሴቭ እያደረኩ ያለሁት። እቺኛዋን ደግሞ ፓርት ኦል ፋይልስ ስላላችሁ ኖትፓድ እየተጠቀምን ስለሆነ ደን ሴቭ እንላለን ማለት ነው። ይሄን አድርገን ስንጨርስ ኮማንድ ፕሮምፕትን ከፍትና ይሄን ኮማንድ ፕሮምፕታችንን የፋይላችንን ሴቭ ወዳደረግንበት ፎልደር ወርኪንግ ዳይሬክተሪውን መቀየር ይጠበቅብናል ማለት ነው። ዲ ላይ ሄዳለሁ። ዲ ላይ ለመሄድ ዲ ኮለን እላለሁ። ዘን ፎልደራችን ውስጥ ለመግባት ሲዲ እንልና ጃቫ አንደርስኮር ቱትስ ፋይል ኔም ፎልደር ኔም መሳሳት የለብኝም። ይሄን ካረኩ በኋላ ኮምፓይል ማድረግ ረን ማድረግ እችላለሁ ማለት ነው። የኮምፓይሌሽን ሪዛልታችን ምንድነው የሚለውን ለማየት ፎልደራችንን ከጎን ላድርግላችሁና እዚህ ጋር ኤግዛምፕል ዶት ጃቫ የሚለው ፋይል አለኝ። እዚህ ልክ ኮምፓይል አድርጎ ሲጨርስ ምን እንደሚሰጠን አብራችሁ ማየት ትችላላችሁ። ጃቫ ሲ ትሉና የፋይል ኔማችሁን ትጠቀማላችሁ። ኤግዛምፕል ዶት ጃቫ በትክክል ፋይል ኔም መጻፍ ይጠበቅብናል። ለምሳሌ ይሄን በረሳት ፋይሉን አላውቀውም ነው የሚለን፣ ወይም ይሄን አስተካክየው የፋይል ኔሙን ደግሞ እንደዚህ ብሳሳት እንደዚሁ ኮምፓይል አያደርግልንም። ጃቫ ሲ ትሉና ኤግዛምፕል ዶት ጃቫ የሚለውን በትክክል መጻፍ ይጠበቅባችኋል ማለት ነው። ምንም አይነት ስህተት ስለሌለብን እዚህ ጋር እንደምታዩት ምንም አይነት የሰጠን አውትፑት የለም ማለት ነው። የሲንታክስ ስህተት ቢኖር ግን እዚህ ጋር ውጤቱን ታገኛላችሁ። የሲንታክስ ስህተትም ምንድነው የሚለውን ወደፊት የምናየው ነው። እዚህ ጋር ግን ሁለተኛ ፋይል ክሬት ተደርጎልናል። ይሄ ፋይል ባይት ኮድ ፋይል እየተባለ ይጠራል። ጃቫ ኢንተርፕሪተር ላንጉዌጅ ስለሆነ ፕሮግራማችንን ቀጥታ ወደ ማሽን ሪዴብል ላንጉዌጅ አይቀይርልንም። ምንድነው የሚያደርገው? ከሶርስ ኮዳችን ወደ ኢንተርሚዲየት ፋይል ወደ ኢንተርሚዲየት ፕሮግራም ይቀይርልንና ይሄን ኢንተርሚዲየት ፕሮግራም ኢንተርፕሪት ያደርግልናል ማለት ነው። ጃቫ ረንታይም ኢንቫይሮንመንታችን ወደ ረን ስናደርግ ጃቫ ኢንተርፕሪትድ ላንጉዌጅ ነው ማለት ነው። ይሄንን ነው ረን የምናደርገው ወይም ኢንተርፕሪት የምናደርገው። ያን ለማድረግ ደግሞ ጃቫ የሚባለውን ኮማንድ ትጠቀሙና ስፔስ አድርጋችሁ የዚችን ፋይል ኤግዛምፕል ዶት ክላስ የምትለዋን ፋይል ኔሟን ብቻ ፋይል ኤክስቴንሽኑን ትተን ኔሟን ብቻ ተጠቅመን ረን እናደርጋለን ማለት ነው። ኤግዛምፕል እንደዚህ ጽፋለሁ ማለት ነው። ዶት ክላስ የሚለው ያስፈልገኝ ኢንተር አደርጋለሁ። ውጤቱን እዚህ ጋር አገኛለሁ ማለት ነው። እንደምታዩት this is an example የሚል እቺ ፋይል ከምን መጣች በሚል ጥያቄ ካላችሁ በእርግጥ በዝርዝር ወደፊት የምናየው ቢሆንም እቺኛዋ ኤግዛምፕል ያልናት ክላስ ነች ያችን ጀነሬት የምታደርግልን። እዚህ ጋር አንድ ክላስ ብቻ ስላለን በስሙ ኤግዛምፕል የሚል እናገኛለን። ሌላ ክላስ ቢኖረን በዛ ስም ሌላ ባይት ኮድ ፋይል እዚህ ጋር እንደምታዩት ክሬት ይደረግልናል ማለት ነው።
ሶ በዚህ መሰረት ኮምፓይል ማድረግ ረን ማድረግ እንችላለን። ሲምፕለስት ወይ ነው ያየነው፣ ግን ሌሎች ነገሮችን በዝርዝር የምናይ ይሆናል። ለምሳሌ ሲንታክስ ስህተት ቢኖረን የቋንቋውን ህግ ብንጥስ፣ ለምሳሌ ሰሚኮለን ሳላረግ ብቀርና ይህንን ሴቭ ባረገው እዚህ ጋር መጥቼ ኮምፓይል ላደርግ በሞክር ጃቫ ሲ ብዬ ኤግዛምፕል ዶት ጃቫ ብል ስህተት አለብህ ነው የሚለኝ። እንደምታዩት ሰሚኮለን ረስተሃል፣ ኤግዛምፕል ዶት ጃቫ ኢረር ሰሚኮለን ኤክስፔክትድ ይለናል። የት እንደሆነ ይነግረናል። ሶስተኛው መስመር ላይ ነው የሚለን። ሶስተኛው መስመር ላይ ሄደን እናገኘዋለን። 1 2 ሶስተኛ መስመር ላይ ይህንን ማስተካከል ይጠበቅብኛል ማለት ነው። ሴቭ አደርጋለሁ። እንደገና ኮምፓይል ብናደርግ በትክክል ጀነሬት ይደረግልናል ማለት ነው። ዚስ ወይ ኮምፓይል ማድረግ እንችላለን ማለት ነው። ይህን ነገር እየደገምን በቀጣይ ቪዲዮዎች ስለምናይ የበለጠ ግልጽ እየሆነልን ይመጣል ማለት ነው። ለዛሬ ግን ይበቃናል። አመሰግናለሁ። ቴንክ ዩ ቬሪ ማች